ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንግዲህ ጠቃሚ ነው ብዬ ያሰብኩትን መረጃ አዘጋጅቼ ይዤ መጥቻለሁ። ከዛ በፊት ግን ለዚህ ቻናል አዲስ ሆናችሁ ከመጣችሁ ሰብስክራይብ በማድረግ ቤተሰባችንን ተቀላቀሉ። አዳዲስ ለህይወት ለጤና ጠቃሚ የሆኑ መረጃዎችን በየጊዜው ያዘጋጀው ቶሎ ወደ እናንተ አድርሳለሁ። ለዛሬ በዚህ ቪዲዮ ጥሩ እንቅልፍ ለመተኛት የሚረዱንን 10 ነገሮች እናነሳለን። ጠቃሚ የሆነ መረጃ ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ጥሩ እንቅልፍ መተኛት ለጤናችን እጅግ አስፈላጊ እንደሆነ ሁላችንም እናውቃለን። ሁላችንንም የሚያስማማ ነገር ነው። ነገር ግን ስንቶቻችንን ተገብረዋለን የሚለውን ጥያቄውን ለእናንተው ልተውና ናሽናል ስሊፕ ፋውንዴሽን እንደሚለው ከሆነ አንድ ጤናማ የሆነ ሰው በቀን ውስጥ 7 ሰዓት ወይም 8 ሰዓት ያህል መተኛት አለበት ይላል። ግን አሁን ላይ በጣም ብዙ ሰው 6 ሰዓትና ከዛ በታች እንደሚተኛ ነው እንግዲህ የተለያዩ ጥናቶች የሚገልጹት። በተለይ በከተማ አካባቢ ብዙ ሰው በቂና ጥሩ እንቅልፍ እንደማያገኝ ይነገራል። ለዛም ነው እንግዲህ በርካታ የጤና ችግሮች አሁን እየተስፋፉ የመጡት። ጥሩ እንቅልፍ አለመተኛት በጊዜ ሂደት ከሚያመጣቸው የጤና እክሎች መካከል የልብ በሽታ፣ ለከፍተኛ ውፍረት መጋለጥ፣ ያለ መረጋጋት ችግር፣ የመርሳት ችግሮች፣ እነዚህ ሁሉ እንግዲህ ጥሩ እንቅልፍ ካለመተኛት የሚመጡ ችግሮች ናቸው ማለት ነው። ስለዚህ ምን አይነት ነገሮችን ብንጠቀም በቂና ጥሩ እንቅልፍ መተኛት እንችላለን ለሚለው በዚህ በዛሬው ቪዲዮ ጥሩ እንቅልፍ ለመተኛት የሚረዱንን 10 ነጥቦች ለማንሳት እንሞክራለን ማለት ነው። እንግዲህ እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ አሪፍ መረጃዎችን ታገኛላችሁ። አሁን ቀጥታ ወደ ነጥቦቹ እናልፋለን። አንደኛ የመኝታ ቤታችንን የሙቀት መጠን መቀነስ ነው። ናሽናል ስሊፕ ፋውንዴሽን እንደሚለው ከሆነ ጥሩ እንቅልፍ ለመተኛት የተስተካከለ ቴምፕሬቸር ነው ብሎ ያስቀመጠው 68 ዲግሪ ፋራናይት ወይም ደግሞ 19 ዲግሪ ሴንቲግሬድ በሆነ የሙቀት ክፍል ውስጥ መተኛት የበለጠ ጥሩ እንቅልፍ እንድንተኛ እንደሚረዳን ይገልጻል። የመኝታ ቤታችንን የሙቀት መጠን እንግዲህ መቀነስ የሰውነታችን የሙቀት መጠን እንዲቀንስ ስለሚያግዘን በሰውነታችን ላይ ተዝናኖት እንዲፈጠር ያደርጋል። ያ ደግሞ ጥሩና ያልተቆራረጠ እንቅልፍ እንድንተኛ ያግዛል ማለት ነው። ስለዚህ የመጀመሪያው የመኝታ ቤታችን የሙቀት መጠን ከ65 ዲግሪ ፋራናይት ወይም ደግሞ ከ19 ዲግሪ ሴንቲግሬድ መብለጥ የለበትም ማለት ነው ጥሩ እንቅልፍ እንድንተኛ። ሁለተኛ ከመተኛታችን ከአንድ ሰዓት በፊት ኤሌክትሮኒክስ ነገሮችን መጠቀም ማቆም ነው። ልክ እንደ ኮምፒውተር፣ ላፕቶፕ፣ አይፓድ፣ ቴሌቪዥን የመሳሰሉትን ስልክን ጨምሮ ማለት ነው ማንኛውም ብሉ ላይት ያላቸውን ነገሮች ከመተኛታችን ከአንድ ሰዓት በፊት ካጠገባችን ማራቅ ያስፈልጋል። ምክንያቱ ደግሞ እንግዲህ ሰውነታችን ሰማያዊ መብራት በሚያይበት ጊዜ ልክ እንደ ቀን ስለሚቆጥር ሰውነታችን ለእንቅልፍ እንዲረዳው የሚያደርገውን ይሄ ሜላቶኒን ሆርሞን እንዳይመነጭ ያደርገዋል። ይሄ ሆርሞን ደግሞ በቂ በሆነ መልኩ ካልመነጨ ጥሩ እንቅልፍ መተኛት ያቅተናል፣ ቶሎ ለመተኛት እንቸገራለን። ስለዚህ በተቻለ መጠን ከመተኛታችን ከአንድ ሰዓት በፊት ኤሌክትሮኒክስ ነገሮችን ማጠፋፋት ብንለምድ ጥሩ ነው። በተለይ ደግሞ ስልካችንን ከመተኛታችን ከአንድ ሰዓት በፊት የማጥፋት ልምድ ብናዳብር በጣም ህይወታችን ላይ ትልቅ ለውጥ እናመጣለን ማለት ነው። በነገራችን ላይ እዚህ ጋር አንድ ነገር መናገር የምፈልገው ብሉ ላይት ፊልተር አፕሊኬሽን ስልካችን ላይ በመጫን ቀንም ስልካችንን በምንጠቀምበት ጊዜ ከዚህ ከብሉ ላይት ነፃ በሆነ መንገድ ስልካችንን ብንጠቀም በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ይሄ ብሉ ላይት ለአይናችንም ለአይምሯችንም የሚጎዳ ነገር ስለሆነ የተለያዩ ይሄ ብሉ ላይት የማጥፊያ ብሉ ላይት ፊልተር አፕሊኬሽኖች አሉ። እነሱን ስልካችን ላይ በመጫን መጠቀም እንችላለን ማለት ነው። እዚህ ጋር አንድ መናገር የምፈልገው ነገር እሱ ነው ማለት ነው። ስለዚህ ሁለተኛው ከመተኛታችን ከአንድ ሰዓት በፊት ኤሌክትሮኒክስ ነገሮችን ማጠፋፋት የበለጠ ጥሩ እንቅልፍ እንድንተኛ ይረዳናል ማለት ነው። ሶስተኛ ቋሚ የሆነ የመኝታ ሰዓት ማዘጋጀት ነው። ናሽናል ስሊፕ ፋውንዴሽን እንደሚለው ቋሚ የሆነ የመኝታ ሰዓት መኖር ጥሩ እንቅልፍ ለመተኛት ቁልፍ የሆነ ነገር እንደሆነ ነው የተናገረው። የምንተኛበት ሰዓትና የምንነሳበት ሰዓት በየጊዜው የሚቀያየርና የተዘበራረቀ ከሆነ ሰውነታችን ግራ ስለሚጋባ እንቅልፍ መተኛት ያቅተዋል። በተጨማሪ እንቅልፍ ቶሎ እንዳይወስደን ያደርጋል። ከዛም በተጨማሪ ለሊት ቶሎ እንድንነሳ ሊያደርገን ይችላል ማለት ነው ቋሚ የሆነ የመኝታ ሰዓት ከሌለን። ስለዚህ ጥሩ እንቅልፍ ለመተኛት ቋሚ የሆነ የመኝታ ሰዓት ማዘጋጀት ያስፈልጋል ማለት ነው። 8 ሰዓት ምንተኛ ከሆነ ሁሌም 8 ሰዓት መተኛት አለብን። 9 ሰዓት ምንተኛ ከሆነ ሁሌም 9 ሰዓት መተኛት አለብን። ማዘበራረቅ የለብንም ማለት ነው። የምንተኛበት ሰዓት ብቻ ሳይሆን የምንነሳበትም ሰዓት ወሳኝነት አለው። 6 ሰዓት ላይ የምንነሳ ከሆነ ሁሌም 6 ሰዓት
7 ሰዓት የምንነሳ ከሆነ ሁሌም 7 ሰዓት መነሳት አለብን ማለት ነው። ስለዚህ ጥሩ እንቅልፍ ለመተኛት ቁልፍ ከሆኑ ነገሮች ውስጥ አንደኛው ቋሚ የሆነ የመኝታ ሰዓት ማዘጋጀት ቁልፉ ነው ማለት ነው። አራተኛ ካፊን ያላቸው መጠጦች ከመኝታችን ከ6 ሰዓት በፊት ባሉት ሰዓታት አለመጠጣት ነው። እንቅልፍ በጣም የሚያስቸግረን አይነት ሰዎች ከሆነን ካፊን ያላቸው መጠጦች ከምሳ ሰዓት በኋላ እስከ መኝታ ሰዓታችን ባሉት ሰዓታት አለመጠጣት፣ ለምሳሌ ቡና፣ ሻይ፣ ኮካ የመሳሰሉትን ማለት ነው። ምክንያቱም ካፊን በተፈጥሮ ንቁ እንድንሆን እንድንነቃ የሚያደርገን ንጥረ ነገር ስለሆነ በተቻለ መጠን ከሰዓት በኋላ ማስወገድ ያስፈልጋል ማለት ነው። ጥሩ እንቅልፍ እንድንተኛ ከሚያግዙ ልምዶች እንግዲህ ካፊን ያላቸውን መጠጦች ከሰዓት በኋላ ማስወገድ ነው ማለት ነው። አምስተኛ ማግኒዥየም ያላቸው ምግቦች በብዛት መመገብ ነው። ማግኒዥየም ሰውነታችን ላይ ተዝናኖት የሚፈጥር ሚኒራል በመሆኑ እንግዲህ በቂ የሆነ ማግኒዥየም ሰውነታችን የሚያገኝ ከሆነ ሰውነታችን ላይ ጡንቻችን ላይ ተዝናኖትን ስለሚፈጥር በቀላሉ እንቅልፍ እንዲወስደን ይረዳል ማለት ነው። እንግዲህ በማግኒዥየም ከበለጸጉ የምግብ አይነቶች ውስጥ ጥቂቶቹን ለመጥቀስ ያህል አልሞንድ፣ ሙዝ፣ አረንጓዴ አትክልቶች በአጠቃላይ ብዙዎቹ እንደዚህ ማግኒዥየም አላቸው። ለውዝ፣ የለውዝ ዘሮች፣ ኪንዋ፣ አቮካዶ፣ ባቄላ የመሳሰሉ ቦሎቄ የመሳሰሉ ጥሩ ማግኒዥየም የምናገኝባቸው የምግብ አይነቶች ናቸው። ስለዚህ እነዚህን ምግቦች በብዛት በመመገብ ጥሩ እንቅልፍ ለመተኛት ራሳችንን ማዘጋጀት እንችላለን ማለት ነው። በተለይ ደግሞ ራት ላይ እነዚህ ምግቦች ብናዘወትር ጥሩ እንቅልፍ እንድንተኛ ይረዳናል ማለት ነው። እንግዲህ አምስተኛው በማግኒዥየም የበለጸጉ የምግብ አይነቶችን በብዛት መመገብ ነው ማለት ነው። ስድስተኛ በቂ የሆነ እንቅስቃሴ ማድረግ ነው። ጥሩ እንቅልፍ ለመተኛት እንግዲህ ስፖርት መስራት በጣም አስፈላጊ የሆነ ነገር ነው። ስፖርት መስራት ሲባል ግን በጣም የተጋነኑ ስፖርቶችን መስራት አይደለም፣ ጂም መሄድ ማለት አይደለም። በጣም ቀላል የሆኑ የኤሮቢክስ ኤክሰርሳይሶች አሉ፣ እነሱ መስራት ይቻላል። ከቤታችን ሳንወጣ በጣም በ10 ደቂቃ በ5 ደቂቃ ሰርተን የምንጨርሳቸው ኤሮቢክስ ኤክሰርሳይሶች አሉ። ከፈለጋችሁ ታች ዲስክሪፕሽን ቦክስ ላይ በጣም እኔ የምወደው አንድ የኤሮቢክስ ኤክሰርሳይዝ አለ፣ እሱን ላስቀምጥላችሁ እችላለሁ። ማንም ሰው ሊሰራው የሚችለው በጣም ቀላል ኤክሰርሳይዝ ነው። እንደዛ አይነት ኤክሰርሳይሶችን መስራት ይቻላል። ከዛ ውጪ ስፖርት ደግሞ አልወድም ለሚል ሰው የእግር ጉዞ ማድረግ ይቻላል። በዛ መልኩ ሰውነታችንን በማድከም እንግዲህ ጥሩ እንቅልፍ እንድንተኛ ማድረግ እንችላለን ማለት ነው። ሰባተኛ ላቬንደር ኢሴንሻል ኦይል ነው። ላቬንደር እንግዲህ ሁሉም ሰው እንደሚያውቀው ሪላክስ እንድናደርግ የሚረዳን ኢሴንሻል ኦይል ነው። ስለዚህ መኝታ ቤታችን ውስጥ በዲፊውዘር ማስቀመጥ ወይም ደግሞ ይህን ማድረግ ማንችል ከሆነ 1 ወይም 2 የላቬንደር ኦይል ጠብታ ትራስ ጨርቃችን ላይ ብናደርግ ቶሎ እንቅልፍ እንድንተኛ ይረዳናል። በተጨማሪ ደግሞ ከተኛም በኋላ በጣም ጤናማ የሆነና ድብን ያለ እንቅልፍ እንድንተኛም ያግዛል ማለት ነው። ስለዚህ ሰባተኛው ላቬንደር ኢሴንሻል ኦይልን መጠቀም ነው ማለት ነው። ስምንተኛ የካሞሚላ ሻይን መጠጣት ነው። እዚህ ጋር በተለየ ሁኔታ በጭንቀት ወይም በድብርት ምክንያት እንቅልፍ ለሚያስቸግራቸው ሰዎች የካሞሚላ ሻይ በጣም አሪፍ እንደሆነ ነው የተገለጸው። ምክንያቱም ካሞሚላ ሻይ በውስጡ አይምሮን ዘና ፈታ የሚያደርጉ ንጥረ ነገሮች እንዳሉትና ከዚህ ከጭንቀታችን ከድብርታችን እንደሚያላቅቁ ነው የተገለጸው። ስለዚህ ከመተኛታችን ከ30 ደቂቃ በፊት ብንጠጣ ጥሩ እንቅልፍ ለመተኛት እንደሚረዳን ተቀምጧል ማለት ነው። ስለዚህ ስምንተኛ ላይ የተቀመጠው ካሞሚላ ሻይን መጠጣት ጥሩ እንቅልፍ ለመተኛት እንደሚረዳ ነው ማለት ነው። ዘጠነኛ ምግብን ተመግቦ ወዲያው አለመተኛት ነው። ምግብን ተመግበን ወዲያው የምንተኛ ከሆነ ዳይጀስቲቭ ሲስተማችን አክቲቭ ስለሚሆን ሰውነታችን ጥሩ እንቅልፍ እንዳይተኛ ያደርገዋል ማለት ነው። ብዙ ጊዜ ምግብ ተመግበን ወዲያው የምንተኛ ከሆነ የሰመመን እንቅልፍ እንድንተኛ እንገደዳለን። ስለዚህ በተቻለ መጠን መጨረሻ ላይ ምግባችንን ተመግበን ቢያንስ 2 ሰዓት ያህል መቆየት አለብን ማለት ነው። ከመተኛታችን ከ2 ሰዓት በፊት ነው ራታችንን መብላት ያለብን ወይም የመጨረሻ ምግባችንን መመገብ ያለብን ማለት ነው። 10ኛ አልጋችንን ለመኝታ ብቻ መጠቀም ነው። አልጋችንን ከመኝታ ውጪ ለሌላ ነገሮች የምንጠቀምበት ከሆነ ለምሳሌ ስልካችንን ይዘን ቁጭ ብለን ስልካችንን የምናይ ከሆነ ወይም ላፕቶፓችንን ይዘን ኢሜይላችንን ቼክ የምናደርግ ከሆነ ቴሌቪዥን የምናይ ከሆነ የተለያዩ ነገሮችን የምናደርግ ከሆነ አልጋችን ላይ ሰውነታችን ግራ ይጋባል። ለመተኛት ነው ወይስ ሌላ ነገር ለመስራት ነው የሚለውን ነገር ግራ ይጋባል ማለት ነው። ነገር ግን ሁሌም አልጋችን ላይ ስንሄድ የምንተኛ ከሆነ ለእንቅልፍ ብቻ ከሆነ አልጋችን ላይ የምንሄደው ሁሌም አልጋችን ላይ በምንሆንበት ጊዜ አይምሯችን አልጋችንን ከእንቅልፍ ጋር ስለሚያዛምደው ቶሎ እንቅልፍ እንዲወስደን ይረዳል ማለት ነው። ስለዚህ
ሁሌም አልጋችን ላይ ለመኝታ ብቻ መውጣት በጣም አስፈላጊ ነው ማለት ነው። 11ኛና የመጨረሻው የመኝታ ክፍላችንን መብራቶች ሙሉ በሙሉ ማጥፋት ነው። እንግዲህ ቀደም ብዬ እንደጠቀስኩት አይምሯችን መብራት ነገሮችን በሚያይበት ጊዜ ቀን እንደሆነ ሊያስብ ይችላል። ስለዚህ ለእንቅልፍ የሚረዳንን ሜላቶኒን ሆርሞን ማመንጨት አይችልም ወይም ደግሞ በብዛት መመንጨት ያቆማል ማለት ነው። ስለዚህ ጥሩ እንቅልፍ እንዳንተኛ ወይም ደግሞ ቶሎ እንቅልፍ እንዳይወስደን ያደርጋል ማለት ነው። ስለዚህ ሁሌም ወደ መኝታችን ስንሄድ ሙሉ ለሙሉ የመኝታ ቤታችንን መብራቶች በጠቅላላ ማጥፋት ያስፈልጋል ማለት ነው። የራስጌ መብራት ሊሆን ይችላል። ማንኛውንም አይነት መብራት ማጥፋት ጥሩ ነው ማለት ነው። እንቅልፍ ለመተኛት ይረዳናል። እንግዲህ ለዛሬ አዘጋጅቼ ይዤ የመጣሁት ጥሩ እንቅልፍ ለመተኛት የሚረዱን 10 ነጥቦች እነዚህ ነበሩ። ጥሩ መረጃ እንዳገኛችሁበት አስባለሁ። ለእናንተ ደግሞ እንግዲህ የጠቀማችሁ ጥሩ እንቅልፍ ለመተኛት የሚረዳ ዘዴ አለ ብላችሁ የምትሉት ካለ ታች ኮሜንት ላይ ጻፉልን። በጣም ደስ ይለናል። ሁላችንም እንማርበታለን፣ እንጠቀምበታለን። በተረፈ ግን ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ከወደዳችሁት ቪዲዮ ላይክ አድርጉ። ለቤተሰብ ለጓደኞቻችሁ ደግሞ ሼር ማድረግ እንዳትረሱ። እንግዲህ በሚቀጥለው ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። አብራችሁኝ ስለቆያችሁ ግን እጅግ በጣም አመሰግናለሁ። ባይ ባይ።